አንደኛው የዓለም ጦርነት ከ20 ሚሊዮን በላይ ሰዎችን ህይወት ከቀጠፈ በኋላ በፈረንሳይዋ ቨርሳይለስ ከተማ በተደረገ ስምምነት ነው የተቋጨው። ይህ እልቂት ግን ዓለም ሳያስተምራት ከ50 ሚሊዮን በላይ ሰዎች በሁለተኛው ዓለም ጦርነት ረገፉ። የምድራችን ትልቁን ጦርነት ያስቆመው በጀርመኗ ፖስትዳም የተደረሰው ስምምነት መሆኑንም የታሪክ ድርሳናት ያወሳሉ። ሚሊዮኖችን የቀጠፉ ጦርነቶች ባጭሩ እንዳይቆሙ የሰላም አማራጭን እንደ ሽንፈት የመውሰድ አጉል አባዜ ትልቅ ድርሻ እንደነበረው ተንታኞች ይናገራሉ። Are fighting for peace and for the welfare of mankind. ኢትዮጵያ ግን ከህወሓት ሀገር የማፍረስ የክህደት ጥቃት በፊትም ሆነ በኋላ የጠመንጃ ንግግር ይበቃናል፣ ልዩነታችን በውይይት እንፍታ እያለች ስትወተውት ቆይታለች። የወንድማማቾቹን ጦርነት በሰላማዊ ንግግር እንዲፈታም በቅርቡ ኮሚቴ አዋቅራ ወደ ስራ መግባቷን ያደንቃሉ ፖለቲከኞች። እዛው ጦር ሜዳ ላይ የሚያልቅ ነገር የለም። ጥያቄው እንደውም የዊዝደም ጥያቄ የሚመጣው የአመራሮቹ ማለቴ ነው። ብዙ ሰው ሳይልቅ ሳይቆስል ንብረት ሳይወድም ነው ወደ ንግግር የገባው ወይስ ካስጨረሰ በኋላ ነው የሚመጣው? ስለዚህ ንግግር በየትኛውም ጊዜ አንድም ህይወት እስከሚያድን እስከሆነ ድረስ የሚደገፍ ነው። እስካሁን ከወደመው ህይወት እስካሁን ወደኋላ በጣም ካሽቆለቆልበት ሁኔታ ቢያንስ ማሽቆልቆላችንን ለማቆም አሁን በሁሉም በኩል የሰላም እጆች መዘርጋት አለባቸው። ጀግንነት ለኔ ይሄ ነው። ብልጽግና ፓርቲ በቅርቡ ከህወሓት ጋር የሰላም ንግግር እንደሚያደርግ ሲያሳውቅ ታዲያ ይሄው ትናንትን ከነገ የመቀላቀል አዝማሚያ ይታያል የሚሉት አቶ ይሸዋስ የሰላም አማራጩ ለህወሓት ብቻ የተለየ ፋይዳ እንዳለው ተደርጎ የሚነሳው ተቃውሞም ብዙ ተቀባይነት እንደሌለው ያነሳሉ። በማንኛውም ሀገር ችግር ውስጥ ገባ ብሎ ባመነ ጊዜ ስልጣን የተሰጠው ወይም ጠመንጃ የመያዝ መብት ያለው መንግስት ጦር ማዝመት ይችላል። ያው መንግስት የሰላም ሰራዊት ላዝምት ሲል ተቃውሞ መምጣት ያለበት አይመስለኝ። እንደውም ወደ ጦርነት ሲገፋን አንድ መንግስት ነው ቆይ የሰላም አማራጮችን ጨርስ፣ በዚህ ሞክር በዛ ሞክር፣ ካልሆነ ግን መጨረሻ ላይ አንተ ብቻ ሰጡን እኛም አለን ነው መባል ያለበት። ህዝቡን ከጥርጣሬ ነጻ ለማድረግ ግን የግልጽነት ጉዳይ ሊታሰብበት እንደሚገባ ነው የሚነሳው። በተቻለ መጠን ህዝብ ሊያውቀው በሚገባው ደረጃ እና ደግሞ በጉዳዩ ላይ የራሳቸውን አስተዋጽኦ ሲያደርጉ የነበሩ ወገኖች ሊያውቁት የሚገባውን ያህል ቀርቦ ተመካክሮ በር ዘግቶ መነጋገርና አብሮ ያደረጉት የመከሩበት ነገር መጨረሻውም ሌላ ነገር ቢሆን ለሌላ ድል ያዘጋጃል፣ ለሌላም ትግል ያዘጋጃልና አይ ቲንክ ጥሩ ነጥብ ሳይኖራቸው አይቀርም። የሰላም አማራጩ ይፋ በተደረገ ማግስት ከወደ ህወሓት የሚሰማው የተለመደው የጦርነት ጉሰማ ነው። ቡድኑ ለመንግስት ካለፉት የሰላም ጥሪዎች ከሰጠው ምላሽ አንጻር ይህ ተጠባቂ ነው የሚሉት ፖለቲከኞች የሰላም ጥሪው የመንግስትን የዜጎችን ደህንነት የማስጠበቅ ኃላፊነት ጥያቄ ውስጥ የሚከት ሊሆን እንደማይገባም ያሳስባሉ። ነገሩ ከመሆኑ በፊት ቀድሞ ደርሶ ማዳን መቻል አለበት። ህግ ማስከበር ራሱን የቻለ መስመርና ራሱን የቻለ ዲሲፕሊን ነው። በዛ መሰራት አለበት። የኛ የፖለቲካ ውይይት ነው፣ የኛው ደግሞ ጎን ለጎን መደረግ አለበት እና ሁለቱ አንዳንዱ ያጣርሰዋል፣ በፍጹም ይጣርሰዋል። ጦርነት ከህወሓትም አይደለም ከሱዳንም ሊመጣ ይችላል፣ ከሌላም ሊመጣ ይችላል። አሁን ባለው የአፍሪካ ቀንድ የተወሳሰበ ፖለቲካ አንጻር ብዙ ነገር ሊሆን ስለሚችል መቼም በሚፈለግበት ጊዜ ዝግጁ የሆነ ሰራዊት እና ዝግጁ የሆነ መንግስት መኖር አለበት። ግን ዝግጅታችን ለሰላም ያለን ዝግጅት ደግሞ ከጦርን ለጦርነት ካለን በላይ መሆን አለበት። የሰላም ንግግሩ ሁሉንም ባለቤት ያደረገ ወደ ኋላ የማይመልስና ለሌላ ጦርነት የማይዳርግ መሆኑን ማረጋገጥ እንደሚገባም ፖለቲከኞቹ አሳስበዋል።